በቴላቪቭ የሚካሄደውን ከፍተኛ የህግ ደጋፊው ሰላማዊ ሰልፍ ለመከታተል አልቻልንም። ተጨማሪ ማብራሪያ ካስፈለገ አዳዲስ ነገሮች ካሉ በፌስቡክ ገጻችን ተመልካቾቻችን እንድትከታተሉት እና መረጃዎችን እንድታገኙ በዚህ አጋጣሚ ለማሳሰብ ወዳለሁ። ጋቢ ወደ አንተ ልመለስና እንግዲህ የዚህ ሰላማዊ ሰልፍ አላማ ምንድነው? ያው አስተራቂ ሐሳብ እንድገኝ ተብሎ ፕሬዝዳንቱ ጽፈት ቤት ውይይት እየተካሄደ ነው። ለምን አስፈልጋው ሰላማዊ ሰልፍ? በትክክል አሁን ለምክንያቱም ይህን የህግ መሻሻያውን የሚቃወሙት የነሱ ሰላማዊ ሰልፍ እስካሁን ድረስ አልተቋረጠም። ስለዚህ ቀንሷል ነው የሚባለው በብዙ አው ቀንሷል ግን አልተቋረጠም ነው የሚባለው። አሁን የቀን ክንፍ ደግሞ የሚሉት ምንድን ነው? በተለይ ይህን የህግ መሻሻያውን የሚደግፉት እኛም ዝም ብለን ማየት የለብንም። እስካሁን ድረስ እንደምናየው ከሆነ የሰላማዊ ሰልፍ መበራታት ወይም ደግሞ የፈጠረው ሁኔታ መጨረሻ ላይ እንዲሁም ህጉ ከመደንገግ ተቀልብሶ አሁን ወደ ውይይት እንዲገቡ ተደርጓል። ስለዚህ እኛም ደግሞ ወጥተን ድምፃችን ማሰማት አለብን። አብዛኛው በብዙሃኑ እኛንን። ስለዚህ እኛ ተቀምጠን ከቤታችን ተቀምጠን በድምፅ ማለትም በክነሴት በተደረገው ምርጫ አናሳ ድምፅ ያለው እነሱ በኃይል ማለት ነው የሚቀለብሱ ከሆነ እኛም እዚህ አለን ብለው ዛሬ ተላቪቭ ነው እንግዲህ ፋሲን እየተካሄደ ያለው ይህ ሰላማዊ ሰልፍ መጨረሻውን ያሳምረው ነው የሚባለው። መጨረሻውን ያሳምረው አልከው? አዎ እንደዚያ ነው እንግዲህ አሁን እንደሚባለው ከሆነ በተለይ አስቀድመው የመገናኛ ብዙሃን በተለይ ይህንን የህግ ማሻሻያውን የሚደግፉትን ሰላማዊ ሰልፍ ማይቀበሉት የመገናኛ ብዙሃን ብዙ ናቸው እኮ ብዙ ናቸው። በዋትሳፓቸው እና በተለያዩ እንትን የማስፈራሪያ ዛቻ ሁሉ ሲያስተላልፉ ምን አሉ? አንድ ምሳሌ ብጠቅስልን ከማጠቃላችን በፊት ለምሳሌ አሁን የዋይነት የሚባለው ድረገጽ እዚያ ላይ ያሰፈረው አንድ ዘገባ አለ። ያም የቀኝ ክንፍ ወደ ሰላማዊ ሰልፍ የሚመጡት እነሱ ይህንን የህግ ማሻሻያውን የሚደግፉትን እነሱን እንመታለን ወይም ደግሞ እናስወግዳለን የሚሉ ዛቻ አስተላልፈዋል ብለው በዋትሳፕ የተለያዩ መልእክቶችን አስተላልፈዋል። ይህ ግን የሆነ ለማጥላላት እና በዚህኛው በኩል ልክ አምባጓሮ እንደሚፈልጉ ለማሳየት ነው እንጂ እኔ የዚህ አይነት ያለ መስሎ አይታየኝም።